አሁን ደግሞ መነሻ ኪያችንን እዚህ ላይ ከምታየው ኪ ሌላ እንዴት ማድረግ እንችላለን የምለውን መነሻ ኪያችን ማለት ለምሳሌ እዚህ ጋር የኔ የምታየው ከሲ5 ነው። መነሻ ኪ የጀመረው ከሲ5 ጀምሮ እስከ ኢ7 ነው ማለት ነው። አሁን እዚህ ጋር የሚወሰነው በስልካችሁ ስክሪን ስፋት ርዝመት መጠን ነው የሚወሰነው፣ ዲስፕሌይ የሚያደርግላችሁ የኪ ብዛት ማለት ነው። ስለዚህ አንድ ሙዚቃ ስጫወት ለምሳሌ ለምሳሌ ከኢ በኋላ ያለ ድምፅ ከኢ7 በኋላ ያለ ድምፅ የምፈልግ ከሆነ እንዴት ነው ያንን ድምፅ የማገኘው የሚለውን መነሻ ኪን ማስተካከል አለብኝ ማለት ነው። ከኢ7 በኋላ ያለ ኪ እንዲመጣልኝ ከፈለግኩኝ መነሻ ኪን ወደ ፊት አስጠጋለሁ ማለት ነው። ለምሳሌ ከሲ5 ይነሳ የነበረውን ከጂ5 እንድነሳልኝ ያደርጋለሁ ማለት ነው። እንዴት ነው እንደዛ የምደረገው? ሴቲንግ የምለው ጋር እንገባለን። ኪቦርድ፣ ከዛ ስታርት ኪ፣ ከዛ እዚህ ጋር እንደምታዩት ስታርት ኪ ሲ ወይ ደግሞ ዶ የሚባለው ላይ ነው የነበረው፣ ጂ ወይ ደግሞ ሶል የሚባለው ላይ ያደርጋለሁ ማለት ነው። ከዛ ባክላለሁ መነሻ ኪ ጂ5 ሆነልኝ ማለት ነው። ስለዚህ ቅድም ኢ7 ላይን የነበርኩት አልኳችሁ፣ አሁን ግን ከኢ7 እዚህ ጋር ነው። ከዛ በኋላ አራት ኪ ይመጣልኝ ማለት ነው። በዚህ መልኩ ኪቦርዳችንን አጀስት ማድረግ እንችላለን ማለት ነው። እሺ፣ ሌላ ደግሞ እዚህ ጋር ላሳይ የምፈልገው የኪያችንን ብዛት ራሱ መቀየር እንችላለን፣ ማስፋትና ማጥበብ እንችላለን ማለት ነው። በተለይ መጀመሪያ ለማጅ ስትሆኑ ኪዎች በጣም ይጠቡና ጣቶቻችሁ በጣም ይጠጋጋል። ያልፈለጋችሁትን ኪ ነው የምትነኩት እና ከዚህ ትንሽ ሰፋ ብልላችሁ ይሻላል ብዬ አስባለሁ። እሺ፣ ኪ እንዴት ነው የምናሰፋው? ሴቲንግ እንገባለን። ኪቦርድ የምለው ጋር እንገባና ካውንት ኦፍ ኪስ ይላል። እዚህ ጋር የኔ ኪ 17 ኪ ነው የሚያሳየው ማለት ነው። ስለዚህ አሁን ከዚህ ጋር ወደ ላይ መታችሁ 15 ብታደረጉ ኪዎቹ ትላልቅ ይሆናሉ ማለት ነው። 15 ለምሳሌ ተደረጉ ኪዎቹ ይሄው ሰፋፊ ሆኑ ማለት ነው። 15 ኪ ነው የሚታየው እዚህ ጋር። ስለዚህ ኪዎቻችሁ ሰፉ፣ ጣቶቻችሁን ሰፋ አድርጋችሁ መጫወት ትችላላችሁ ማለት ነው፣ ለማጅ ስትሆኑ ማለት ነው። ሌላ ደግሞ ምንድን ነው እዚህ ጋር ማሳየት የምፈልገው እዚህ ጋር ካሉ ፊቸሮች እዚህ ጋር ኮርድ ሚሞሪ የሚላለ ኮርድ ስካን የሚላለ በርቶ ነው ያሉት። እነዚህ ምን ማለት ነው? ለምሳሌ ኮርድ ስካን የሚለውን ስናጠፋ እና የሆነ ኮርድ ስንይዝ ኮርዱን አይጫወትልንም ማለት ነው። የያዝነው ሰዓት ብቻ ነው።